የወንጪ ሐይቅ የአውሮፓውያኑ የ2021 ምርጡ የቱሪዝም መንደር ተብሎ ተመርጧል። የወንጪ ሐይቅ ምርጡ የቱሪዝም መንደር ተብሎ የተመረጠው የተባበሩት መንግስታት የዓለም የቱሪዝም ድርጅት በስፔን ማድሪድ ከተማ ባካሄደው 24ኛው ጠቅላላ ጉባኤው ሲሆን በጉባኤው ከ170 እጩ የቱሪዝም መዳረሻዎች መካከል የእኛ ወንጪ ሐይቅ ምርጡ የቱሪዝም መንደር ተሰኝቶ አሸናፊ ሆኗል። ከገበታ ለሀገር ፕሮጀክቶች መካከል አንዱ የሆነው መዳረሻው በዓለም አቀፍ ደረጃ አሸናፊ እንዲሆን ያስቻለውም ያለው የባህልና የታሪክ እንዲሁም እምቅ የተፈጥሮ ሀብቱ መሆኑን የተሰጠውን እውቅና አስመልክቶ በሐይቁ ስፍራ በተደረገ ስነስርዓት ላይ ተናግሯል። ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ በደቡብ ምዕራብ ኦሮሚያ ክልል ውስጥ የሚገኘው የወንጪ ሐይቅ በዓለም አቀፍ ደረጃ ምርጡ የቱሪዝም መንደር ተብሎ መሸለሙ እንደ ሀገር ለመተግበር የታቀደውን ማህበረሰብ ተኮር የቱሪዝም ልማት ለማሳለጥ ጠቀሜታው የላቀ መሆኑን የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ በስነ ስርዓቱ ላይ ገልጸዋል። አሁን ላይ የመንገድና መሰል መሰረተ ልማቶችን እያሟላችና በርካታ ቱሪስቶችን እየሳበች እንደሆነች የሚነገርላት የወንጪ ከተማም በርካታ ጎብኚዎች ይጎበኟት ዘንድ እንዲሁም ከቱሪዝም የምታገኘውን ገቢም ለማሳደግ እየሰራ ስለመሆኑ የኦሮሚያ ክልል ቱሪዝም ቢሮ አስታውቋል። በስፍራው ተገኝታ ይህንኑ የተመለከተውን ጥንቅር ያሰናዳችው ሪፖርተራችን ረዴት እሸቱ ናት። ሙሉ ጥንቅሩ ቀጥሎ ይቀርባል። ወንጪ እንደዚህ ውብ ሆና ተፈጥራ ከመሬት በላይ ጠለል 3376 ጠለል በላይ ያላት ስትሆን እዚህ ጋር 560 ሄክተር በውሃ የተሸበጨ ስትሆን እዛ ጋር ጸበል አለ፣ ፏፏቴ አለ፣ አምቦ ውሃ አለ። እራሱ ከአምቦ ውሃ በጣም ደስ የሚል እዛ ጋር አለ፣ ሙቀት አለ፣ ፏፏቴ አለ፣ ብዙ ነገር አለ። እዚህ ጋር ደግሞ ሶስት ደሴቶች አሉ። ወንጪ እንደዚሁ ሲታይ ሐይቁ በጣም የሚያምር ጥሩ ንፋስ ያላት በሽታ የሌለበት ሀገር። ወንጪ ማለት ልክ እንደ ወጭት ነው የሚታየው ማለት ነው። ወጭት ማለት ከአባታችን ድሮ የነበሩበት የሚበሉበት ጣቢያዎች የድሮ ከሸክላ ተሰሩበት ወንጪ እንደዚህ ትመስላለች። ስለዚህ ወንጪ ሲበቱ በጣም የሚያምር እንትን አላት። በ14ኛ መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት ነው ሲገደምም በአጼ ዘርዓ ያዕቆብ ዘመነ መንግስት ተገድሞ ያለውን እስካሁን ብራናው መስቀሎቹ በክብር ተቀምጦ ሙዚየም ውስጥ ነው ያለ። ደሴት አለ፣ ብራና አለ፣ መስቀሎቹ አለ፣ ንዋይ ቅድሳቶቹ በሙሉ አለ፣ ጸበልም አለ። ወንጪ ከሌሎቹ ጋር ስትነጻጸር የራሷ የሆነ ገጽታ አላት ብለን የምናስበው ብዙዎቹን ይዛለች። የተፈጥሮ መንደር ናት። አስገራሚ የሆነ የደጋላ ሐይቅ ትመለከችባታለሽ። የታሪክ መንደር ናት። ብዙ የኢትዮጵያ ታሪክ የተከናወነባት አካባቢ ናት። የባህል መንደር ናት። ድንቅ የሆነ የኦሮሞን ባህል የምትመለከችባት ናት። ከምንም ነገር በላይ ደግሞ የስፖርት ቱሪዝም ማዕከል ናት። እነዚህ የምትመለከቻቸው ኮረብታዎች እንደ ልብሽ የምትንቀሳቀስባቸው፣ በእግርሽ የምትሄጅባቸው ናቸው። በፈረስ መንቀሳቀስ ትችያለሽ። በውሃ ቦት፣ በቦት፣ በጀልባ መንቀሳቀስ ትችያለሽ። ወንጪ አንድ ቦታ ግን ብዙ ነገር ናት ብዬ አስባለሁ። ድንቅ የተፈጥሮ ውበት ባለቤት እንዲሁም የማህበረሰብ አቀፍ ዘላቂ ቱሪዝም ተምሳሌት የሆነችው ውብቷ የወንጪ ከተማ በዛሬው ዕለት በስፔን ሀገር ማድሪድ ከተማ እየተካሄደ በሚገኘው 24ኛው የተባበሩት መንግስታት የዓለም የቱሪዝም ድርጅት ጠቅላላ ጉባኤ በአጠቃላይ በሶስት ዋና ዋና ዘርፎች በማሸነፍ ከ170 እጩዎች መካከል የ2014 ምርጥ የቱሪዝም መንደር ቤስት ቱሪዝም ቪሌጅ ኦፍ 2021 ሆና በመመረጧ በራሴና በቱሪዝም ሚኒስቴርና በሚኒስቴር መስሪያ ቤቱ ሰራተኞች ስም እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ሁለተኛ ትውልድ ነው ተወለድኩት ይሄን ለማየት። ባለፈም ሸራተን ሄደን ኢኮ ቱሪዝም ሆነን ተቀብለን ገባሽ ዋንጫን አግኝተናል። ድጋሜ እዚህ መጣችሁት በተወለድ ነው በተገኘሁበት ቦታ መጣችሁት ይህን ለማየት። ሁለተኛ ድጋሜ ነው ተወለድኩት። እኔ ለእኔ ብቻ ሳይሆን ለአካባቢ በሙሉ ለኢትዮጵያ በሙሉ እንደ ባለሙያ እንደ አስጎብኚ እንደ ጋይድ በጣም ደስ የሚል ተስፋ ያለው ትኩረት ተሰጥቶ ቱሪዝማችን ከተሰራ ሌሎች መመዝገብ ያለባቸው ቦታዎች እንዳሉና ነገ በዓለም የተዋወቀው የወንጪ ሐይቅ ቱሪስቶች ሲመጡ ወንጪን ብቻ ለማየት አይመጡም። ለሀገራችን ብዙ ኢኮኖሚካል ቫልዩ አለው። ወንጪ እንደዚህ ታውቃ ለቢ ወደ ኋላ ትቀራለች የሚባል
ነበር። ወንጭ ግን እየታወቀች ነበር። በኢኮዙሪም 12 ወይ 11 ማህበራት አድራጅቷ አንደኛ ውጤት ያለው የማር ሀብት ነው፣ የማር ንብረት ነው። ከዚህ ኢጣሊያን ሀገር ሄደን ማር ሽጠናል። I'm here at Lake Wenche, which is one of the ዛሬ እዚህ የወንጭ ሐይቅ ላይ ተገኝቻለሁ። ወንጪ በኢትዮጵያ ውብ የቱሪዝም መዳረሻዎች መካከል አንዷ ስትሆን የኢትዮጵያ መንግስትም ትልቅ ፕሮጀክት ይዞ እየሰራበት የሚገኝ ቦታ ናት። እንዲሁም ዛሬ ዓለም አቀፉ የቱሪዝም ድርጅት ምርጧ የቱሪዝም መንደር ብሎ የተመረጠችው ወንጪ ላይ ነኝ። እናም እዚህ እጅግ ብዙ የቱሪስት መስህቦች አሉ። በነገራችን ላይ እኔ እዚህ ስመጣ የመጀመሪያ አይደለም። ከዛሬ 5 አመት በፊት ለጫጉላ ሽርሽር ከኢትዮጵያዊት ባለቤቴ ጋር እዚህ መጥቼ ነበር። እናም ከዛን ጊዜ ጀምሮ እስካሁን አለሁ፣ ወደፊትም እኖራለሁ ብዬ አስባለሁ። እውነት ለመናገር ወንጪ ከፍ ያለ ስም እንዲኖራት በማድረግ ረገድ የወንጪ አካባቢ ሰዎች ሚና በጣም ትልቅ ነው። የወንጪ ሽማግሌዎች ከግንባራቸው ላይ ፍቅር የሚፈስ ምርቃታቸው ጠብ ማይል፣ መንደሮቹ እንግዳን የሚንከባከቡ፣ የገባ ሰው ደስ ብሎት የሚወጣበት አካባቢ ነው። እንግዲህ እንደምታውቂው አሁን ያለንበት ወቅት በጣም ከባድ ወቅት ነው። ዓለም ፈተና ውስጥ ከተወላል። አዲስ አበባ በጣም ችግር ላይ ናት። ወደ አዲስ አበባ አትጠጉ፣ አዲስ አበባ ብትሄዱ ጦርነት ነው እየተባለ እየተነገራቸው፣ እነሱ ግን በዓለም ምርጥ መንደር በተሰበሰቡበት ወንጪ ስለምትባል ቦታ ሰሙ ማለት ነው። ይሄ ለኛ በጣም ጥሩ ነገር ነው። እኔ መልእክት ማስተላለፍ ፈልጋለሁ። እሱ ምን መሰለሽ፣ ሁሉም ቦታ ባይሆንም እንኳን ኢትዮጵያ አሁን አስተማማኝ ሰላም ላይ ናት። እናም ይህንን ተከትሎ የውጭ ሀገር መገናኛ ብዙሃኖች የሚያሰራጩት መልእክት የተሳሳተ ነው። የአዲስ አበባ ዙሪያ መወረሩንና አዲስ አበባ ስጋት ውስጥ መሆኗን የሚናገሩትም ፈጽሞ የተሳሳተ ነው። እናም ዛሬ ከአዲስ አበባ 150 ኪሎ ሜትር ላይ ወደምትገኘው ተጉዘን የመጣ ነው። በዚህ የግራ መንገድ በዚህ አጋጣሚ ወንጪ ደንዲ ኑና ይውት ላለው ይሄን መጥቶ ቢጎበኙ ደስ ይለኛል። እኛም እንቀበላቸዋለን። እቺን ቦታ አይታችሁ ተደስታችሁ ውሏችሁንም ማደር አዳሪያችሁንም በጣም ተደስተዋችሁ ማሩንም በልታችሁ ጸበሉንም ተጠምቃችሁ በፈረስ ለመሄድ ከፈለጋችሁ ፈረሶቹም ተዘጋጅተው በመኪናም ከፈለጋችሁ መጥታችሁ አይታችሁ ትሄዳላችሁ።